መቼስ ጆሮ የማይሰማው ነገር የለም እና በማርክ እና በሄለን ጉዳይ በጣም ብዙ ነገር ስንባል ነበር ስንልም ነበረ። ቸሩና ሜሪ ግን ዛሬ የተናገሩት ነገር ጆሮውን ጭው የሚያደርግ ነገር ነው። ማንም ሊያምን አይችልም ይህንን ነገር። እንደገናም ደግሞ እኛ የገመትነውን ግምት እንድናደርግ ሀሳብ ሲሰጡ በጣም በርካታ ስለነበሩ ቸሩ አሁን ያልከው ነገር እውነት ነው ብዬ አላምንም ማለት ነው። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዩቱብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህ በምሽት ለእናንተ ስል ኤሲ አጥፍቼ ብርድ ነበረ። ኤሲ ሲጠፋ ደግሞ ሙቀቱ እንዴት እንደሆነ ታውቁታላችሁ ለማለት ነው። ለማንኛውም በማርክ እና በሄለን ጉዳይ ልቡ ያላዘነ የለም። ሁላችንም በጣም ደብሮናል። ወሬ ፍለጋ ወይም ደግሞ ሌላ ነገር ፈልገን አይደለም፣ ስለ እነሱ እንደምንወዳቸው እንደ ቤተሰቦቻችን አድርገን ስለምናያቸው ነው እንጂ ሌላ ነገር አይደለም ማለት ነው። እና ቸሩ ዛሬ በጣም አምሮ ብሎ ሲናገር ነበረ። እዚህ ጋር ግን መናገር የምፈልገው ነገር አንድ ነገር ቢኖር ማለት ነው፣ እንደው በማርያም እንደው በገብርኤል አይባልም። የቅዱሳን መላእክት ስም በማንኛውም ቦታ ላይ የሚጠራ አይደለም። እውነት የሆነ ነገር እንኳን ቢሆን አትማሉ ነው የሚለው። እኛ ግን አንዳንድ ጊዜ ሲሰማን እንምላለን ማለት ነው። የእውነት ነገር ስናወራ ሲሰማን እንምላለን፣ ግን አይማልም። እውነት ከሆነ እውነት በሉ ነው። ስለዚህ ሁላችሁም ደግሞ በአላህ በምናምን እያላችሁ አትበሉ፣ አይባልም ማለት ነው። እንግዲህ ቸሩና ሜሪ እጅግ በጣም የሚገርም ነገር ነው ሲናገሩ የነበሩት። እንዲሁም ደግሞ አብርሽና ሩታ ሳልነግራችሁ ቀረው። አብርሽና ሩታ ደስ በሚል ጊዜ እያሳለፉ ይገኛሉ። በነገራችን ላይ እነሱም አንዳንድ የሚያናድዱን ነገር ቢኖርም ግን አብርሽና ሩታን የመሰለ ሰው የለም። በቃ እነሱ ይሻሉናል ብዬ አሰብኩኝ። ማርክና ሄለንን በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። ነገር ግን እኔ ዛሬ ቸሩ የተናገረው ነገር ትንሽ እግዚአብሔርን እኔም ማልኩኝ። ማለት የማልኩት ነገር ምንድን ነው? የተናገረው ነገር የሆነ ነገር ያስደነግጣል። በጣም ብዙ ሰው በርካታ ሰው ስንልና ስንገምት የነበረው እንዲሁም ደግሞ በውስጥ ስንጠይቅ ሰዎችን የእነሱ የቅርብ የተባሉ ሰዎችን ስንጠይቃቸው የነበረው በዝምድና ጉዳይ ነው። ግን አሁን ቸሩ ደግሞ ያወራው ነገር ከዝምድና ጋር ምንም ነገር የለም። ዘመድም አይደሉም፣ ያክስት ልጅም ያጎት ልጅም አይደሉም፣ በጭራሽ ማለት ነው አይደሉም ነው ያለው። ምሎ የእውነት ብሎ ማህተቡን ይዞ እንደዚህ ምሎ የተናገረው ነገር ቸሩ ዝምድና የላቸውም። እንግዲህ አስቡት፣ ዝምድና ከሌለ እነዚህ ልጆች የሚያለያያቸው ነገር ምንድን ነው? እነዚህ ልጆች አንድ ላይ እንደዛ ፍቅር የሆነ ንጹህ የሆነ የፍቅር ህይወት እያሳዩን የነበረው ምንድን ነው? በጣም በሚገርም መልኩ የተጎዳው አካል ማርክ ነው። ማርክ እውነትም ማርክ ነው የተጎዳው። ሄሉ ምንም አልመሰላትም፣ ምንም ማለት ነው። እና እንግዲህ ችግር ያለው ከሄሉ ጋር እንደሆነ ነው የተረዳው ከቸሩ ሲያወራ። ማለት ግምቴ ነው አንድ ሰው ወዶ አንድ ሰው ካልወደደ ችግር ነው ሲል፣ እንግዲህ የሁለታቸው ግንኙነት ባላንስ ያደረገ ነገር እንዳለው ነው የተረዳሁት ማለት ነው። ያ ማለት አንዱ ያፈቅራል፣ አንዱ ደግሞ ለፍቅር ብዙም ቦታ የለውም ማለት ነው። እና የዚህ ክፍተት ነገር በመካከላቸው እንዳለ ነው። ስለዚህ በጣም በርካታ ሰው ደግሞ አባታቸው ለፋሲካ ጠራቸው፣ ፋሲካን ካበላ በኋላ አባትየው አለያያቸው የሚል በርካታ ኮሜንት አለ። ይህ ነገር ግን ነውር ነው። በነገራችን ላይ እንደዚህ አይነት ነገር ባትሉ በጣም ጥሩ ነው። እኔ አንዳንድ ሰው ጭንቅላቱ ምንም በቃ የሆነ የማሰቢያ ነገር የሌለበት በጣም በርካታ ሰው ያለው የሚገርመው ነገር ማለት ነው። እና ያ ነገር እንዳልሆነ እንድትረዱ እንዲሁም ደግሞ ሄሉ ከሌላ ወንድ ጋር አይቷት ነው የሚል ነገር እንዲሁም ደግሞ አንድ ሰው ኤች አይቪ ኤድስ ስለተገኘበት ነው። አረ በህግ አምላክ፣ አረ ህዝብ የተረጋጋ ማለት ነው። እና እንደዚህ አይነት ነገር ሀሳቦች በርካታ ሀሳቦች እንዳሉ በኮሜንት ጋር እንዲሁም ደግሞ ቸሩ ጭራሽ የዋትሳፑን እንትን ሜሴጅ ምን ያክል ስለነ ማርክ እና ስለ ሄነል ማወቅ የሚፈልጉ በርካታ እህቶች ሜሴጁን እንደዚህ እያሳየን ነበር። እና የሚገርም ነገር ነው። አዎ እንወዳቸዋለን፣ እናከብራቸዋለን ግን ያ ሁላ ሰው የወሬ ፍላጎት ሳይሆን የእነሱ ማንነት ቢያንስ እኔ የምፈልገው የእነዚህን የሁለቱ ልጆች የተጣሉበት መንስኤውም አይደለም ቢሆን ደስ ይለኛል። ነገር ግን ካልሆነ ደግሞ ቢያንስ የሁለታቸው የሚታረቁበትን መንገድ ነበረ የምፈልገው የምመኘው የነበረው የእውነት ማለት ነው። የእውነት በጣም ነው ያሳዘኑኝ፣ በጣም ነው የተሰማኝ። ስለዚህ ያ ነገር ነው ያለው ማለት ነው። ስለዚህ ዝምድና የላቸውም። ተመስገን፣ እንኳንም ዝምድና ያልተገኘ። እርግጠኛ ነኝ ግን ቸሩ እንደተናገረው ከሆነ ምናልባት ምናልባት አይታወቅም፣ በጸሎታችሁ አስቧቸው የሚል አይነት ነገር አለ። ስለዚህ ያቺ ፍንጭ ስላለች እንግዲህ እህል ውሃ ያለው ሰው መቼም የትም ቢሆን ይገናኛል። አንድ ሰው አፍቅሮ አንድ ሰው ካላፈቀረ ደግሞ ያ ፍቅር ደግሞ ዞሮ ስለሚጠምድ ችግር የለም በዚህ ከሆነ ማለት ነው። እና ስለዚህ ማርክ ደግሞ እንግዲህ አዲስ አበባ ኤፍሬም እና ብሩኬ አዲስ አበባ መጥተዋል። ማርክ ሊወስዱት፣ ማርክ ደግሞ እንግዲህ አልሄድም ብሏል። ማርኬ ነው ያሳዘነኝ፣ በጣም ነው የተጎዳው፣ በጣም በብዙ ነገሮች ማለት ነው። እና ማርክ አይዞ የኔ ወንድም አይዞ አይዞ፣ በቃ ካልሆነ
እሷ ካልሆነች ያልወደደች የእውነት አይዞን በቃ የማዳም ቅመሞች እያለን ሞልተናል፣ እንድርሃለን፣ ችግር የለም ማለት ነው። ደግሞ ችግር የለም እሷን ከነ እስከነ መፈጠሯ የምትረሳበትን የምታስደርግህ ፍቅር የሆነች ፍቅር ፈልገን እንድርሃለን። ስለዚህ አያጨናንቅህ ማለት ነው፣ አያሳስብህ፣ አይዞህ፣ አይዞህ። እኔ የምትታረቁ እንግዲህ የተንቢም ደውላ ስልክ ላይ እያወራችሁ ነበር፣ ሰምተናል፣ ያለውን ነገር አይተናል ማለት ነው። ስለዚህ ከባድ ነው፣ በነገራችን ላይ ከባድ ነው። ማርክ ያለበት ሁኔታ ትንሽ ከበድ ይላል። አዎ ከብዳል፣ እንደሚያሳዝን ይገባናል። ፍቅር ነው፣ ፍቅር ማለት ቀላል አይደለም። በትክክል ስለ ፍቅር የገባው ሰው ካለ ማለት ነው እንጂ ዝም ብሎ ፍቅር የሚለው ነገር ዝም ብሎ አፍ ላይ ስለተወራ ብቻ ያ ነገር ከሆነ ከንቱ ነው ማለት ነው። ውጤቱ ይሄ ነው የሚሆነው። ስለዚህ ፍቅር ስታፈቅሩ በትክክል አፍቅሩ። ወደነ አብርሽና ወደነ ሩታ ስንመጣላቸው እንግዲህ ትክክለኛ ፍቅር፣ ደስ ያለው ፍቅር፣ ደስ የሚል ፍቅር፣ የሚጣፍጥ ፍቅር ይዘው ነው የመጡት። ሩታ እንደምታውቋት የሆነች በቃ እሙንነሽ የሆነች ልጅ ናት እና አብርሽን ይዛ እያሽሞነም ሆነችው ትገኛለች። ስለዚህ ሄለንም ምናልባት እንደው ከፍቅር ማንኝ ከሩታ የተወሰነ ነገር ተምረሽ እንደው ከአንቺ ከሆነ ችግሩ ብዬ ነው። እኔ ውድ እኔ እወድሻለሁ በጣም በጣም ነው የማከብርሽ። እና የተንቢ ባለፈው ዕለት እንግዲህ እያለቀሰች ሁላ ነበረ። ስሜቱ በጣም ከባድ እንደሆነ ያው ይገባናል፣ ሁላችንም አልቅሰናል በመለያየታቸው እና ስለዚህ ያለው ነገር ከባድ እንደሆነ ይሰማኛል። ግን ያንን ነገር ሚስጥር አውጥተው መናገር አይችሉም። በቃ ካልፈለጉ አልፈለጉ፣ አዎ አልፈለጉ በቃ። እኛ ግን የሚጣሉበት መንስኤው ሳይሆን የተጣሉበት መንስኤ ከባድ ከሆነ መናገር የማይፈለግ ከሆነ ኦኬ፣ ግን የሚታረቁበት መንገድ ለምን አይዘጋጅም? እንዴት የሰው ልጅ ተጣልቶ ይቀራል? ይታረቃል፣ ምን ችግር አለው? ይህን ያክል ምንድን ነው ጉዱ? እና ያን ነገር ነው የምንፈልገው። እንግዲህ ማርክ ፈጣሪ ይሁን እላለሁ። ሲቀጥል ደግሞ ወደ እነ አብርሽ ጋር ነው የምመጣው። አብርሽዬ እንግዲህ ካሉበት ከተማ ወጣ ብለው ደስ የሚል ቦታ ላይ እውነት በጣም ደስ ይላል። ሰው አለው፣ የሚዝናና ሰው አለ። በጣም ደስ የሚል ቦታ አበባ ብቻ የሆነ ቦታ ላይ እየተዝናኑ ይገኛሉ። እሷም ደግሞ የኔ እኮ አበባ ናት፣ ይቺን አበባ የሆነች ከነዚህ ከአበባዎች ጋር ስለምትመሳሰል አበባ በሆነ ቦታ ወስጄ ላዝናናት እያለ እንግዲህ ጀርባው ላይ ተቀምጣ አሽኮኩ ኩሻፕ ስራ ብለው ኩሻፕ ሲሰራ እንግዲህ ወገቡ ላይ ተቀምጣለች። ደረቴ የጠፋ ከሳ እያለ ነው እንግዲህ ምናልባት ያው ስፖርቱ ትንሽ ከበድ ያለ ስፖርት ሊሆን ይኖር ስለሚችል ያ ይሆናል። ያከሳ አብርሽዬ ምን ይደረግ። ያው ደግሞ ከእናት ጓዳ ሲወጣ አረግ ሩታ እንዳሰሚኝ እናት እኔ ያከሳሁት እንዳትይኝ ደግሞ። ለማንኛውም አልከሳውም አልከሳውም ብሎ ደረቱን እያሻሸችለት ነበር ማለት ነው። ስለዚህ የአብርሽ እጣ ፋንታ ማነኝ የማርክ እጣ ፋንታ እንዳይደርስ ያው ለነገሩ ቀምሰው ነው የተመለስከው እና ዛሬ በአሁኑ ሰዓት እንግዲህ አብርሽ ደስተኛ ሆኖ ይገኛሉ ከሩታ ጋራ የወደፊት አላማቸውን እንዲሁም ደግሞ ደስ የሚል ጥያቄና መልስ ሲጠያየቁ ነበረ። ደስ ብሎናል በጣም እንግዲህ በጣም ደስ ብሎናል። በነገራችን ላይ ኤፍሬም እና ብሩኬ በጣም ደብሯቸው አልቅሰው ሁላ ነበረ። እንግዲህ ያስለቅሳል፣ ምንም ማድረግ አንችልም። መለያየታቸው ደብሮናል። እነሱም ቪዲዮ አይሰሩም እንደምታውቁት ነው። ሀይሚና ብሩኬ ራሱ ይሄው መቀጠል አቅቷቸው ማርክን እያስታመሙ ይገኛሉ ማለት ነው። ለማንኛውም እንግዲህ ፈጣሪ ይሁን እላለሁ። ማርክ የዛሬ ቪዲዮ ይህንን ይመስል ነበረ። ልነግራችሁ ነው የመጣሁት። በያላችሁበት ሰላም ሁኑልኝ።